በስማአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን በቅድስናው ስፍራ ጫማችንን ማውለቃችን ቤተ መቅደሱን እንዳይቆሽሽ አይደለም ጫማን ማውለቅ እጅግ ጥልቅ መንፈሳዊ ትርጉም ያለው ነው ቀደም ታበው የጫማ ማውለቅን ነገር በሰፊው ትርጉሙ አስተምረዋል በጥንት ዘመን ጫማ ከሞቱ እንስሳት ቆዳ ይሰራ ነበር ጫማህን ከእግርህ አውጣ በሚለው ትእዛዝ እግዚአብሔር ሙት ከሆነ ከኃጢአት ስራ ተለይተን ራሳችንን ከዘላለማዊውና ሰማያዊው ህይወት ጋር አንድ እንድናደርግ ያሳስበናል ዝርዝር ያለውን ጉዳይ እንመለስበታለን እንደምንሰንብታችኋል የተወደዳችሁ የተከበራችሁ የሉል እግዚአብሔር ቤተሰብ መናን የእመቤታችን የንጽተ የቅድስተ ቅዱሳን የድንግል ማርያም ወዳጆች የእናታችን የመቤታችን የቅድስት ድንግል ማርያምን ትንሣኤ እናርገቷን እስከ ነሐሴ አንድ ቀን እንደ ልጇ ትንሣኤ አድርገን ማክበር እንደሚገባን ክርስቲያን ነግራናለች አስተምራናለች እና በዛ ውስጥ ነው ያለ ነው አሁንም ከመቤታችን ከቅድስት ድንግል ማርያም ርሰ ጉዳይ ብዙም ሳንርቅ ሙሴ በነደሳት ሳትቃጠል ያያትስ የሚለውን ርዕስ ይዘን ለዛሬ እግዚአብሔር አምላካችን የሚነግረን የሚያስተምረንን እንደዚሁ እንከታተላለን ቸርነቱና ምረቱን ይቅርታውና ረዴቱን በረከቱና ሰላሙን ከሁላችንም አህላ ራቅምና የሁላችን አባት የፍቅር አምላክ ቸሮ መዳን ያለም የመስቀሉ ጌታ ክብርና ምስጋና ለእርሱ ይሁን የሁላችንም መቤት ርርተ ህሊና ልቦና ምልተ ጸጋ ምልተ ክብር አንዳችም ኖር የሌለባት ልመና ጸሎቷ ፊት ማያስመልስ አንገት ማያስቀልስ እንደ የሚደርስልንም ከክፉ ነገር ምልጃዋ ጠብቆናል ቃል ኪዳኗ ከልሎናልና ስሟ የከበረ የተመሰገነ ይሁን ለዛሬም እንግዲህ መጽሐፍት የሚነግሩንን እንዲህ በመቀጠል የምናደምጠውን መልእክት ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ቱፊት ለዛሬ የተዘጋጀንበትን መርሃ ግብራችንን የምንከታተለው ይሆናል ሙሴ በነደሳት ሳት ለጊዜው በኃጢአት ምክንያት ከሚገኝ ደስታ ይልቅ ከእግዚአብሔር ህዝብ ጋር መከራን መቀበልን የመረጠው ሙሴ በወጣትነት ጉልበቱ አንድ ግብፃዊ ገሎ እስራኤልን የመርዳትና የመታደግ ጥረቱን ቢጀምርም ህዝቡ ነፃ የሚወጡት በእርሱ ጉልበት ስላልነበር ህዝቡን ነፃ ወጣሁ ብሎ ራሱ ስደተኛ ሆነ በምድያምም የአማቱን የዮቶርን በጎች ጠባቂ ሆኖም መኖር ጀመረ ሙሴ እድሜው በገፋበት ጊዜ እግዚአብሔር አንድ ራእይ ያሳየው ይህም ቁጥቋጦ በእሳት ሲነድ እሳቱ ቁጥቋጦን ሳያቃጥለው ቁጥቋጦ ደግሞ እሳቱን ሳያጠፋው ነበር ሙሴ ይህን ራእይ ከኮሬብ ተራራ ሆኖ ከሮቅ በሲና ተራራ ላይ በተመለከተ ጊዜ በጎቹ እንዳይጠፉበትና ሀሳቡ እንዳይበተንበት በጎቹን ሰብስቦ በፈረሰ ግንብ ከተተና ዘጋባቸው ሊሄድና ቁጥቋጦውን ስለምን አልተቃጠለም ይህን ታላቅ ራእይል አለ ዘጻት ምዕራፍ ሶስት ውዳሴ ማርያም ትርጓሚ ላይ የሚዋለ እግዚአብሔርም ከቁጥቋጦ ሆኖ ሙሴ ሙሴ ሆይ አለው እርሱም እነሆኝ አለ ወደዚያ ትቅረብ አንተ ክባት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ አለው ይህ ራእይ ከብሉይ እስከ አዲስ የሚደርስ ምስጢርን ያዘለ ትርጓሜ ያለው ነው ትርጓሚዎችን ነው እንግዲህ እንደ እግዚአብሔር ፈቃድ ከብዙ በጥቂቱ የምንመለከተው እስራኤልና መከራ ቁጥቋጦ የእስራኤላውያን ምሳሌ ነው የአይሁድ ረበናት እንደሚናገሩት ይህ ቁጥቋጦ እሾሃማ ነበር ቁጥቋጦ እሾሃማ ነበር የሚሉ ሲሆን በእሾህና በመከራ ተከቦ የነበሩት የእስራኤላውያን ምሳሌ አድርገው ይተረጉሙታል ቅዱስ አውግስጢኖስ ደግሞ እሳቱን የሚመስለው በእግዚአብሔር ክብር ሲሆን ይህም ወይም ደግሞ ምንም እንኳ የእግዚአብሔር ክብር በህዝብ እስራኤል ላይ ቢኖርም የሾሃማውን ልባቸውን ጥንካሬ ወይም ደንዳናነት አላጠፋውም ብሏል በእርግጥም የእስራኤላውያን ታሪክ የሚያስረዳው የልባቸውን ጥንካሬ ነው ኢትዮጵያውያን ሊቃውንትም ቁጥቋጦውን ከእስራኤላውያን ጋር አያይዘው ይተረጉማሉ ይህቺ ቁጥቋጦ በላያዋ ላይ እሳት እየነደደ እሳቱን ማጥፋት እንዳልቻለች እስራኤላውያንም በግብፅ ሀገር ሲደርስባቸው የነበረውን መከራ አዝነን፣ ተክዘን ግብር ገብተን ወደ እግዚአብሔር አልቅሰን እናርቀው ብለው ሊያጠፉ ያለመቻላቸው ምሳሌ ነው እንዲሁም እሳቱ ቁጥቋጦውን እንዳላጠፋው እስራኤላውያንንም በግብፅ የደረሰባቸው መከራ ፈጽሞ እንዳላጠፋቸው ያሳያል መጽሐፍ ብሎ ያትርጓሚ ስለዚህ እግዚአብሔር በዚህ ራእይ ለሙሴ ያስተላለፈው ምሳሌያዊ መልእክት ህዝቤ ምንም ቢሰቃዩ ወደ እኔ አልጮሁም ነገር ግን ከመከራው ጽናት የተነሳ አይጠፉም የሚል ነበር ሌላው ቤተ ክርስቲያንና መከራ ነው በዘይቤ እስራኤል ዘነፍስ ተብለን የምንጠራ ክርስቲያኖችን የያዘች ቅድስ ቤተ ክርስቲያንን ቀደም ታቦ በዚች ሰዓት እየነደደባት ባልተቃጠለችው ቁጥቋጦ ይመስሏታል ሙሴ በቁጥቋጦ ፊት ቆሞ እግዚአብሔርን እንዳነጋገረ በቅድስ ቤተክርስቲያን ቅዱሳን ከእግዚአብሔር ጋር ይነጋገራሉ ጠርጡለስ የቤተ የቤተክርስቲያን ምሳሌ ነው የሚል ሲሆን በእሳቱ አለመቃጠሏ በየዘመኑ በሚደርስባት የመከራ ቀንበር አለም ያስረዳል ብሏል ስለዚህም መከራ የማይለያት ቤተክርስቲያን እሳት በላዋ ላይ በሚነደው ቁጥቋጦ ትመሰላለች ይህች ቁጥቋጦ በእሳቱ እንዳልተቃጠለች የገሃንም ደጆች አይችሏትም ተብሎ የተነገረላት ቤተ ክርስቲያን በመከራ ከመጥፋትና ይልቅ እንደምትለመልም ያስረዳል ሶስተኛው መለኮትና ትስብእት ነው ቅዱስ ቄርሎስ ዘስክንድሪያ የሚነደው ሀመል ማል ምስጢረ ስጋዌን የያዘ ነው ጌታችን ስጋ የምልበሱን ጉዳይ ማለት ነው መለኮት ስጋን እንዳላቃጠለው እንደ ተዋህደ የሚያስረዳ ነው ነቢዩ ሙሴ የአምላክን ሰው መሆን ጥላ ወይም ምሳሌ እስከሚያይና ስግው መለኮታዊ ቃል የሰው ወዳጅ መሆኑን እንደኛ መሆኑንና እኛን ወደ መለኮታዊ ክብሩ ሊያገባን የእኛን ስጋ እንደሚነሳ እስከሚያውቅ ድረስ ህዝቡን የማዳን ተልኮውን ሊጀምር አልቻለም ነበር እንዳለ ይህ የሙሴ ራእይ ለምስጢረ ስጋዊ ምሳሌ የሆነ ነው ይህንንም ቅዱስ የፍሬምም ሶሪያዊ ይህኑ ሲያበስር ወይም ደግሞ ሲናገር ማለት ነው ሙሴ በርሳችን ያየ ነው ሙሴ በነደሳት ሳትቃጠል ያያት ጻንችነሽ ይኸውም መጥቶ በማፀንሽ ያደረው የእግዚአብሔር ልጅ ነው የመለኮቱ ሳትነት ስጋሽን አላቃጠለውም በማለት አብራርቶታል በወዳሴ ማርያም ዘማክሰኞ ወይም ደግሞ ዘሰሉስ ላይ በዚህ ራእይ ነበልባሉ የመለኮት ሀመልማል የትስብእት ማለትም ከመቤታችን የነሳው ስጋ ምሳሌ ናቸው ነበልባሉ ሀመልማሉን እንዳላቃጠለው ሀመልማሉ ነበልባሉን እንዳላጠፋው መለኮት ምልአቱን ስፋቱን ርቀቱን ሳይተው ስጋም ግዙፍነቱን የሚታይ መሆኑን ጥበቱን ውሱንነቱን ሳይተው በተአቅቦ በመጠባበቅ የመዋሃዳቸው ምሳሌ ነው ቅዱስ ጎርጎሪዎስ ዘኑሲስ ና ቅዱስ ቀሌ ምንጦስ ዘእስክንድሪያ ደግሞ ይህንን የሙሴ ራእይ ለመቤታችን ድንግልና ምሳሌ መሆኑን ተባብሮ አስተምረዋል ቅዱስ ጎርጎሪዎስ እሳቱ ቁጥቋጦውን እንዳላቃጠለው ጌታን በመውለዷ ምክንያት ከእርሷ ሰው የሆነው መለኮታዊው ብርሃን በእርሷ ያለውን የድንግልና አበባ አላጠወለገውም ሲል ቅዱስ ቀሌምንጦስ ደግሞ ልደተ ክርስቶስ ድንግልናዋን አላጠፋውም ና ቁጥቋጦ በድንግልና የመወለዱ ምሳሌ ነው ብሏል ቅዱስ ጎርጎሪዎስ ይህ ነበልባል የታየበት መንገድ የአምላክን ሰው መሆን የሚያስረዳ መሆኑ ሲገልጥ ከሰማይ ብርሃናት ውበቱ የላቀ ሆኖ ሳለ ብርሃኑ ያንጸባረቀው በሰማይ ከዋክብት ላይ አይደለም በምድራዊ ቁጥቋጦ ላይ ነው እንጂ ይህን ሲያደርግም ማንም ከምትሃታዊ አካል የመጣ አድርጎ እንዳያስብ አደረገ ብሏል ቅዱስ ዮሐንስ አፎርቅ ራእይ ሙሴን ን ሙሴን ማለትም ሙሴ ያየውን የቁጥቋጦና የሐመል ማሉን ጉዳይ ወይም የሳቱን የነበለባሉን ጉዳይ ሲናገርም ደግሞ የሚነደው ሐመል ማል አማናዊ ስጋን የተዋህደውና የሞተው ሞቶም ያልቀረው የጌታችን የኢየሱስ ክርስቶስ ትንሣኤ ህያው ስዕል ነው ሲል ከክርስቶስ ትንሣኤ ጋር አገናኝቶ ተርጉሞታል በስፓኝ ለሚገኝ አንድ ካህን በጻፈው ደብዳቤ ደግሞ ቅዱስ ጀሮም ከሚበሩ ነፍሳትና በልባቸው ከሚሳቡ እንስሳት ጋር ተመሳሳይ ስለሆነው ስለ ስጋዊ አይናችን ውሱንነት ልታዝን አይገባህም ይልቁንስ በማህሌ የማህሊ ስለተጠቀሰው እግዚአብሔርን ስለምታይበት አይን ደስ ተሰኝ እንጂ ሙሴም ሊሄድና ቁጥቋጦ ስለምን አልተቃጠለም ይህን ራይ ልይ አለ ባለ ጊዜ ስለዚህ እይታ ተናግሯል ብሎ ይህንን ራይ ለምክርና ተግሳጽ ተጠቅሞበታል ጫማህን ከእግርህ ሀውጣ ሙሴ መንፈሳዊ ሚስትርን ለመመርመር የሚጓጓ ልብ ስለነበረው ልብ እንዳይከፈልበት አሳቡ እንዳይሰረቅ ጉዳዩን ጥግ ጋሲዞ ወደ ደብረ ሲና ሲቀርብ ጫማህን ከእግርህ ሀውጣ የሚል ትእዛዝን ከእግዚአብሔር ዘንድ ሰማ አጎንብሶም ጫማውን አወለቀ ከላይ በተመለከት ነው አተረጓ መሰረት በሀዲስ ኪዳን ይህቻ ና ነበልባል የምትመሰለው አምላክ ከስጋዋ ስጋን ከነፍሷ ነፍስን በነሳው በመቤታችንና በቤተ ክርስቲያን ነው ዛሬም እኛ ምዕመናን ከበቤተ ክርስቲያንና በመቤታችን ፊት በአክብሮት ጫማችን እናወልቃለን መለኮትና ትስብእት በተዋህዱባት በድንግል ማርያም ፊት የመለኮትና የትስብእት ነገር በሚነገርባት በቅድስት ቤተ ክርስቲያን ጫማን ማውለቅ ተገቢ ነው በቅድስናው ስፍራ ጫማችንን ማውለቃችን ቤተ መቅደሱ እንዳይቆሸሽ አይደለም ጫማን ማውለቅ እጅግ ጥልቅ መንፈሳዊ ትርጉም ያለው ነው ቀደም ታበው የጫማ ማውለቅን ነገር በሰፊው ትርጉሙ አስተምረዋል በጥንት ዘመን ጫማ ከሞቱ እንስሳት ቆዳ ይሰራ ነበር ጫማህን ከእግርህ አውጣ በሚለው ትእዛዝ እግዚአብሔር ሙት ከሆነ ከኃጢአት ስራ ተለይተን ራሳችንን ከዘላለማዊውና ሰማያዊው ህይወት ጋር አንድ እንድናደርግ ያሳስበናል ከቤተ ክርስቲያን የበለጠ ምን የተቀደሰ ስፍራ አለ ስለዚህም ጫማችን አውልቀን እንቁም ይህም የሞት ስራዎችን ሀጣውን እናውጣ እንዳለ ቅዱስ አውግስጢኖስ ስለዚህ የክርስቲያኖች ምሳሌ የሆነው ሙሴ የእግሩንና የነፍሱን እርምጃ ከእንቅፋትና ከስጋዊ ማሰሪያ ነፃ አድርጎ በመንፈስ መንገድ እንዲሄድ በአምላኩ ጫማውን እንዲያወልቅ መታዘዙን አበ አስተምረዋል ቅዱስ ጎርጎሪዎስ ዘኑ ሲስም ወደ እግዚአብሔር መቅደስ የሚቀርብ ሰው ሁሉ ሙሴ እንዳደረገው ጫማውን እንዲያወልቅና ሙት የሆነ ነገርን ባይዝና በርሱ በእግዚአብሔር መካከል ምንም ነገር ባይኖር እወዳለሁ እንደ ሙሴ ከግብፅ እንዲሰደድ ከዚህ ዓለም ፍቅርና ከመሳሰለ ሁሉ ማለት ነው ለድህነቱ ሲባል ጫማዎቹን አውልቆ ያስቀምጥ እርግጥ ነው በዚያ ቁጥራቸው ብዙ የሆኑ ሰኮናውን የሚቀጠቅጡ እባቦችና ጊንጦች አሉ ነገር ግን በወንጌል እንደተነገረው እባብንና ጊንጥን ይርገጥ ብሏል ጫማን ማውለቅ በመጽሐፍ ቅዱስ ሰፊ ትርጓሜ ያለው በእስራኤል ልማድ ውል የሚዋዋሉ ሰዎች ጫማቸውን ያውልቁና በጫማው ቃል ኪዳን ይገባቡ ነበር ሩት ምራፍ አራት ወደ ቅድስናው ስፍራ ስንመጣ ጫማ ማውለቃችን አንድም ከእግዚአብሔር ጋር ቃል ኪዳን ወይም ቃል ኪዳንን የማድረጋችን ምሳሌ ነው በሌላ በኩል ደግሞ በኦሪት ህግ አንዲት ሴት ባሏ ቢሞት የባሏ ወንድም ወርሶ እንዲያገባት ስርዓት ነበረ ነገር ግን ያ ሰው የወንድሙን ሚስት ማገባት ባይወድና በሽማግሌ ተጠይቆ እምቢ ዋርሳይቱ በሽማግሌዎቹ ፊት ቀርባ የወንድሙን ቤት በማይሰራ ሰው ላይ እንዲህ ይደረግበታል ስትል ጫማውን ከእግሩ ታውጣ እንትፍትበልበት በልበት በእስራኤልም ዘንድ ስሙ የጫማ ፈቱ ቤት ተብሎ ይጠራ የሚል ስርዓት ነበረ ዘዳግም 25 ሙሴ ጫማውን ከእግሩ ሲያወልቅ የቤተ ክርስቲያን ሙሽራ እርሱ አለመሆኑን እያስረዳ ነው ካህናት በቤተ መቅደስ ሲቀድሱ ጫማቸውን ማውለቃቸው ደግሞ ትክክለኛውን ደረጃቸውን እያሳዩ ሲሆን የሙሽራው ወዳጆችና አገልጋዮች እንጂ ሙሽራው አለመሆናቸው ጉዳያቸውን ሲያስረዱ ነው በተቀደሰው ቤተ እግዚአብሔር ጫማን ማውደቅ ሙሴ እንዳደረገው እያሱም እንዲሁ አድርጓል እያሱ ማለት መድኃኒት ማለት ቢሆንም የስሙ መመሳሰል እርሱ የቤተ ክርስቲያን ሙሽራ አለመሆኑን አላዘነጋውም ከክርስቶስ በቀር ሙሽራ የለም መጥምቁ እንዳለ ዮሐንስ ወንጌል ምራፍ 3 ቁጥር 29 እነርሱ የራሳቸውን ጫማ ያወልቃሉ እንጂ የእርሱን ጫማ ያወልቁ ዘንድ ግን ይገባናል አይሉ ዮሐንስ ወንጌል ምራፍ 1 ቁጥር 27 ወደ ቅድስ ቤተ ክርስቲያን ስንገባ ጫማችንን ማውለቃችን ይህን የመሳሰሉ መንፈሳዊ ምክንያቶች አሉት ነው የኢትዮጵያ ቤተ ክርስቲያን ሌሎች በዘመን ብዛትና በአንዳንድ የባህል ተጽዕኖ አህዛብ በሚያደርሱባቸው ድንገተኛ ጥቃት ለሽሽት ዝግጁ ለመሆን ወዘተርፈ ምክንያቶች ጫማ አድርገው ወደ ቤተ መቅደስ መግባት ከጀመሩ አሃት አቤተ ክርስቲያናት በተለየ ይህን ስርዓት በጥንቃቄ ትፈጽማለች ሀገራችን ኢትዮጵያ ሀገር እግዚአብሔር በመሆኗ እንኳንስ በመቃድሷ በሁሉም ስፍራ ያለ ጫማ ቢካሄድባት የማያንሳት ነበረች ነቢዩ ኢሳያስም በኢትዮጵያ በባዶ እግሩ ተመላልሶ ነበር ኢሳያስ ኢሳይያስ ምዕራፍ ወደ ቤተ ክርስቲያን ጫማችንን ስናወልቅ አብረን እነዚህን መንፈሳዊ ትርጓሚዎች ዘወትር ልንዘክር ይገባናል ቅዱስ ጎርጎሪዎስ እንዳለ ሀመልማሉና ነበልባሉ በእውነተኛው ብርሃን ፊት እንዴት መቆም እንደሚገባን ያስተምረናል ጫማን ባደረጉ እግሮቻችን ወደ ከፍተው መውጣትና እውነትን ማየት አንችልም እንደተፈጠርን የአምላክን ትእዛዝ በጣስን ጊዜ ተጫማ ነው ከነፍሳችን እግሮች ላይ ያለ ምድራዊ ሙት ጫማችንን ማውለቅ ይኖርብናል በዚህ በዚህም ከክፉና የሐሰት ሐሳቦች ነጽተን የእውነትን እውቀት እናገኛለን የሚታየውን እውነት ፍጹምነትም እንረዳለን ይላለ ዛሬ እንደ እግዚአብሔር ፈቃድ ሙሴ በነደሳት ሳት ትቃጠል ያያት የሚለውን በትርጓሚ መልኩ እንደ እግዚአብሔር ፈቃድ እኛም መጽሄበት ወንድ ነው ምንጭ ጠቅሰን ወደ እናንተ ያደረስነው መልእክታችን የሚያጠይቀው ነሐሴ 202 ዓ ም ከታተመው ከሐመር መጽሔት የተዘጋጀ ነው በዲያቆን ሄኖክ ኃይል የተጻፈ ነው እግዚአብሔር አምላካችን አሁንም ለወንድማችን በረከትን ጸጋን ያላብስልን የህይወትን ቃል ያሰማልን በድሜ መጸጋ ይጠብቅልን እንግዲህ ቅዱስ ቤተክርስቲያናችን በተለያየ መልኩ በዚህ ሁኔታ ታስተምረናለች ትመክረናለች አሁንም እመቤታችን ንጽተ ቅድስተ ቅዱስ አንድ እንግል ማርያም ጣሟን ፍቅሯን ረዴቷን በረከቷን አማላጅነቷን የእናትነት ጸጋዋን ሁሉ ከሁላችንም አላራቀችም ሁል ጊዜም ደግሞ ጠርተናት ስንማጸናት ሳሊ ለነቅድስ ስንላት እንደ ቅዱስ ኤፍሬም ለእኛም ደግሞ የሚገባውን የልጇን የመዳን ያለው የኢየሱስ ክርስቶስን በረከት በአማላጅነቷ ታሰጠናለች ና እንማጸናታለን ደጅን ጠናታለን እሱ አምላካችን በቸርነቱ የእናት አማላጅ አድርጎ በመስቀል ላይ ስለሰጠን እናከብረዋለን እናመሰግነዋለን እናገነዋለን ለዛሬ የሆ ነበር እንግዲህ በሚቀጥለው ደግሞ በሌላ ረሰ ጉዳይ መለስ ብለን የምንከታተላቸው መራግብሮች ይኖራሉ እንግዲህ በመቤታችን ጉዳይ ላይ እስከዛሬ በዚህ በሁለቱ ሳምንት የጾም ጊዜ በተለያዩ ርሶች ስንነጋገር ቆይተናል ደግሞ እንዲሁን እመጣለን ወደፊትም ገና ብዙ ብዙ የምንነጋገረው ጉዳይ ያለ ከእሷ ጋር በተያያዘ ለጊዜው እነዚህን እንደው እንደ አረቦን አድርገን እንደው እንደ መነሻ አድርገን እስከዛሬም በሶስት ዓመት በላይ በቆየንባቸው በዚህ በማህደረተዋህዶ መራግብራችንም በጣም በርካታ ጉዳዮችን ን ስነጋገር ቆይተናል ገና ወደፊት የምናነሳለን ደሞ እስኪ ደግሞ ሌሎቹ ረሰ ጉዳዮች ደሞ መለስ ብለን በሚቀጥለው መርሃ ግብር አምላካችን የቸርነቱን ስራ ሰርቶ የሚያስተምረን እንከታተላለን አቤቱ አንተን መፍራትን በልቦናችን አምልኮትህንም በህሊናችን ጨምር ይቆየ ነው የምረት የቸርነት የይቅርታ የሰላም ባለቤት ቸሩ መዳን ያለም ማአቱን በምረት ቁጣውን በትግስት መልሶ አሁንም ሀገራችንን በአይነ ምረቱ እንዲመለከትልን ደጉን መልካሙን ጊዜ አቅርቦ አዲሱን ዘመን ለማየት እንዲያበቃን የእሱ ለም ያለም የቃሉ ባለቤት የፍቅር አምላክ የተቀደሰ ፈቃድ ይሆንልን አማላጅቶ የሁላችንም መጨረሻ ታሳምርልን አሚን ይቆየን